ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን የጤናው በቤተ ፕሮግራማችን ተጀምራል ለዛሬ የጡት ማጥባትን በተመለከተ ውይይት እያደረግን እስከ 9 ሰዓት ድረስ አብረን ቆይታ እናደርጋለን በዚህ ርዕስ ዙሪያ ሙያዊ ማብራሪያ የሚሰጡን እንግዳ እዚህ ስቱዲያችን ጋብዘናል እንግዳችን ዶክተር ሚካኤል ጥላሁን በህፃናት ህክምና ረዳት ፕሮፌሰር ናቸው እንግዳችን እንግዲህ ጥሪያችንን አክብረው ስለመጡ በተመልካቾች ስም እናመሰግናለን አመሰግናል ውይይቱን እየመራሁ እመቤት ደመቀ አቡሪያችሁ እቆያለሁ ጥያቄዎች ካሏችሁ በ0115 5137 እንዲሁም በአጭር የጽሁፍ መልእክት በ800 ብታደርሱ እናስተናግዳለን ባልደረቦቼ ወንደሰን ጥላሁንና ደመቀ ከበደ እዚህ ስቱዲዮ ጥያቄዎቻችሁን እየተቀበሉ ወደኛ ያደርሱናል ማለት ነው እንዲሁም የስቱዲዮ ባለሙያዎችም ስርጭቱ በጥራት ወደ እናንተ እንዲደርስ አስተዋጽኦላቸው እዚህ ውይይት ላይ ማለት ነው እንግዲህ ውይይታችንን የምንጀምረው የጡት ማጥባት አስፈላጊነት ምንድን ነው ከሚለው ጥያቄ ይሆናል ዶክተር ሚካኤል እንዴት ነው የጡት ማጥባት አስፈላጊነቱ ምን ያህል ነው እንግዲህ አንድ ህፃን ዘጠኝ ወሩን ጨርሶ ከተወለደ በኋላ ጡት መጥባት አለበት ይሄ ጡት ወተት ደግሞ የተለያዩ ንጥረ ነገሮችን የያዘ ነው ከንጥረ ነገሮቹ በተጨማሪ ደግሞ ህፃኑን በሽታ እንዲከላከል የሚያደርጉ ነጭ የደም በሽታንም የሚዋጉ ንጥረ ነገሮችንም ስለሚይዝ ይሄ ለህፃኑ በጣም አስፈላጊ የሆነ ነገር ነው የጡት ወተት ይሄን ያህል አስፈላጊ ነው ካልን እንደው ይዘቱ ምን ይመስላል እስኪ ይዘቱ ያለው ነገር በውስጡ ምን ምን ነገሮችን ይዟል የሚለው እንግዲህ የጡት ወተትን በሁለት መክፈል እንችላለን መጀመሪያ የሚወጣው የጡት ወተት አለ በህክምናው ፎርሚል ክንለዋለን ከዛማርኛ እንግረን ነው የሚባለው እንገር ሌላ ራሱን የቻለ ነገር ነው እንገር ማለት መጀመሪያ ገና ልጁ መጥባ ሲጀምር መጀመሪያ የሚወጣው ነገር ነው ይሄ እንገር የሚባለው ውስጡ የተለያዩ ንጥረ ነገሮች ይይዛል እንዲሁም እንደ ህክምናው የመጀመሪያው ክትባት እሱ ነው በአፍ የሚሰጥ የፖሊዮ ክትባት እና በክንድ የሚሰጥ የቲቪ ክትባት ቢሲጂ የምንለው አለ ከዛ ቀድመን ህፃኑን የምንከትበው በእንገር ነው ስለዚህ ያ ራሱን የቻለ የጡት መጀመሪያ የሚወጣው ነገር ነው ጡቱን ግን የጡት ወተት ስንል በሁለት እንከፍለዋለን የመጀመሪያ የሚወጣው የጡት ወተት አለ ከጀርባ የሚመጣው የጡት ወተት አለ እና የመጀመሪያው የሚወጣው ብናየው ውሃ ነገር ነው ስለዚህ ጡት የመጀመሪያው ጡት ውሃን ነው ከጀርባ የሚመጣው ደግሞ ምግቡ ነው ስለዚህ ትልቅ ሰው በልቶ ነው ውሃ የሚጠጣው ህጻናት ግን መጀመሪያ ውሃ ጠጥተው ነው መጨረሻ ምግብ የሚበሉትና የጡቱ ይዘት ይሄን ይመስላል ዘርዝረን ስናየው ደግሞ በውስጡ ሀይል ሰጪ ፕሮቲኖች ቫይታሚን ሚኒራሎች ከዛም ቅድም እንዳልኩት ነጭ የደምሴሎች ሴሎች ከእናትያ ሚሄድ የሰውነት መከላከያች ብዙ ንጥረ ነገሮችን ይይዛል ግን በዋነኛነት መጀመሪያ የሚወጣውጡት ከጀርባ የሚመጣው ፎር ሚልክ ና ሚልክ ብለን የምንጠራው ነገር አለው በይዘት ደረጃ ስናየው ይሄ ይዘት ግን አንድ ወጥ አይደለም በመጀመሪያው አንድ ወር ያለው ይዘት ከሚቀጥለው ሁለት ወር ጋ ሶስት ወር አራት ወር ጋር ይዘቱ እየተቀያየረ እንደ ልጁ እድገት እየተቀያየረ ይመጣል የናጡት ወተት የመጀመሪያ ወር ላይ ያለው ይዘቱ ና አምስተኛ ወር ላይ ሂደን ደግሞ ብናየው ይዘቱ እድገት አብሮ የሚሄድ ነገር አለው አንዳንድ ጊዜ እናቶች ጡት በሚያጠቡበት ጊዜ መጀመሪያ ጡታቸውን ይሰጡና ቆይ እንደውም በቃው ይሄ ብለው ወደዚህኛው የማዞር ነገር አለ ዶክተር ቀደም ሲል እንደጠቀሱት ደግሞ የመጀመሪያው ውሃ ከሆነ ሁለት ውሃ ከዚህም ነው የሚወስደው ማለት ነው ወይስ እንዴት ሊያቆት ይችላሉ እንደው እዚህ ጋር በደንብ መጥባቱንና ማለቁን በደንብ በምንስ ሊያውቁት ይችላሉ እዚህ ላይ ኤክስክሉሲቭ ብሬስ ፊዲንግ አለ በህክምና አጠራር ወደ አማርኛ ስናመጣው ጡትና ጡት ብቻ የምንለው ነው እና ጡትና ጡት ብቻ ስንል ይሄ ልጅ ምን ማለት ነው ስንለው ብዙ ዝርዝር ነገሮች አሉት ለምሳሌ በ24 ሰዓት ስንቴ መጥባት አለበት የሚል አለ አንድ እናት ደግሞ በምታጠባበት ወቅት አንዱን ጡት ብቻ ነው የምትሰጠው ለምሳሌ አሁን በ24 ሰዓት ህፃኑ ከ8 እስከ 12 ጊዜ መጥባት አለበት ካል እኪናት በየ2 ሰዓት ወይ በየ3 ሰዓት ልታጠባ ነው ስለዚህ አሁን የቀኝ ጡቷን ከሰጠች ጡቱ ወተት ሲይዝ ወጠር የማለት ነገር አለው ተጠብቶ ሲያልቅ ደግሞ ለቀቅ የማድረግ ነገር አለው እሱ አይደለም እኛ ህፃኑ ጠገበ የምንለው ግን ለእናቱያ የሚሰጣት ስሜት ያ ነው እኛ ህፃኑ ጠገበ የምንለው በራሱ ጊዜ በምላሱ ጡቱን ካፉ ገፍቶ ይተፋዋል። የዛን ጊዜ ይሄ ልጅ ከዛኛው ጡት ጠግቧል ምንድ ነው የምናደረገው በሚቀጥለው ከሁለት ሰዓት ወይ ከሶስት ሰዓት በኋላ በምታጠባበት ወቅት ያልሰጠችውን የግራው ጡት ይሰጣል በአንድ የማጥባት ሂደት የቀኙና የግራው አይሰጥም እንደዛ ከሆነ ልጁ ውሃውን ብቻ የጠጣና ሆዱ ልክ ሲሞላ ጠገበ ይባላል ያገኘው ግን ውሃ ነው ስለዚህ ያ ልጅ በኪሎም አይጨምርም እድገቱ ላይም ተጽዕኖ ይኖረዋል ስለዚህ ምግቡ ከጀርባ ምግብ ያለው የጡት ክፍል ከጀርባ ስላለ እስከ ጥግ ድረስ አንድ ጡት አንድ ጊዜ ከሁለት ወይ ከሶስት ሰዓት በኋላ ደግሞ ያልተጠባው ጡት ይሰጣል ማለት ነው ከና ጡት ወተት ጋር በተጨማሪ መሰጠት የሚገባቸው ነገሮች ይኖራሉ ብዙ ጊዜ ሲባሉ የምንሰማቸው ነገሮች አሉ ውሀ ያስፈልገዋል በተጨማሪ ውሀ ሊጠማው ይችላል የሚባሉ ነገሮች እና ይሄ ምን ያህል ያስፈልጋል በህክምናው ምንድን ነው ላይ ያለው ነገር አዎ እንደ ህክምና ካየ ነው ቅድም ጡትና ጡት ብቻ ስንል መነሻችን ምንድ ነው የጡት 8 ፐርሰንቱ ውሃ ነው ሀያ ፐርሰንቱ ብቻ ነው ምግብ ያ ውሃ ደግሞ በጣም ንጹህ የሆነ ከንክኪ ነጻ የሆነ ሙቀቱ የተመጣጠነ ብዙ ውሃዎች የታሸገ ውሃ እንላለን ፈልቶ የቀዘቀዘ ውሃ እንላለን እነዛ ውሃዎች ንጹህ አደሉ ስለዚህ ጡት ውስጥ ያለው ውሃ ግን በጣም ንጹህ የሆነ ውሃ ነው ህጻናት የመጀመሪያው የሚወጣው የጡቱ ክፍል ውሃ ስለሆነ የውሃ ጥሜታቸውን አርክተው ነው ምግብ የሚበሉት ሰው ግን እንደ ትልቅ ሰው ስለሚያስብ ልክ ምግብ የሚበሉ ነው የሚመስለን ውሃ ጠጥተው ነው ከጀርባ የሚወጣውን የጡት ምግብ የሚበሉት እና ጡቱ ላይ ውሃ አለ ምግብ አለ ምንም ነገር መጨመር የለም በጨመርን ቁጥር ሌላ ችግር ውስጥ እየገባ ነው ምንመጣው እዚህ ላይ የእኛን ውይይት እናቁብና የስልክ ጥያቄ ያለ ይመስለኛል ሄላው ሄላው ጤና ይስጥልን መስገን ነው አለን ማን የስልክ ጥያቄያችን ተቋርጧል በኋላ ላይ ከደወሉ እንደገና እንገናኛለን ወደ ቀጣዩ ጥያቄ ስንሄድ የጡት ወተትን ሊተካ የሚችል ቴክኖሎጂ ወይም ሊተካ የሚችል ቀመር ሊኖር ይችላል ወይ የጡት ወተት አይተካ ምክንያቱም አሁን ለምሳሌ የተለያዩ የዱቄት ወተቶች አሉ ወደ ጡት የተቃረቡ የሚባሉ የዱቄት ወተቶች አሉ ቅድም ለመጥቀስ እንደሞከርኩት የጡት ወተት ውስጥ ነጭ የደም አሉ ከበሽታ የሚከላከሉ ነገሮች አሉ እነዛን ወደ ዱቄት ውስጥ ልናገኛቸው አንችልም ስለዚህ የጡት ወተትን የሚተካ 1 ሊተካ የሚችል ነገር አናገኝም የተቀራረበ ነገር ልናገኝ ይችላለን ምክንያቱም እነዛ ነጭ ሴሎች ወይ ከበሽታ የሚዋጉ ንጥረ ነገሮች ዱቄት ውስጥ ስለማይገቡ ማለት ነው ግን በቅርብ አንድ ያለ መረጃ ምንድን ነው ልክ አሁን ለምሳሌ ደም ሰው ቀይ መስቀል ሂዶ ደም ሰጦ ያ ደም ተቀምጦ ለሌላ ታማሚ የምንጠቀምበት ሁኔታ አለ በተመሳሳይ ሁኔታ እናቶች ወተታቸውን በባንክ አስቀምጠውት ፕሮሰስ ተደርጎ ከሁሉ ነገር ከጸዳ በኋላ ወይ ወላጆቹ ማጥባት ማይችሉ ወይ ወላጅ የሌለው ልጅ ካለ ያን ወተት ከዛ ከብሬስ ሚልክ ባንክ የሚል መረጃ አለኝ ያ ምናልባት የና ጡት ወተትን ሙሉ በሙሉ ሊተካው ይችላል ምክንያቱም ያም የተወሰደው ከእናትየዋ ወተት ስለሆነ ማለት ነው ከዛ ውጭ ግን ይሄ ነገር የጡት ወተትን ይተካል ብለን በእርግጠኝነት የምናስቀምጠው የለም አንድ የስልክ ጥያቄ ያለን ይመስለኛል ሄላው ጤና ማን ማንበል ታፈራ ይባላለን እሺ ጥያቄውትን መቀጠል ይችላሉ ጥያቄ ነበረኝ ሁለት ማታ ነበር የተገላገልኩት ሆስፒታል ጅማ እና ወዲያው ሰጥቻት ነበር ልጅቱን አቅሊ ብለ ማለ ነው ዶክተሮች ትንሽ አይሰማም ድምፅ ትንሽ ጨምሩልን እሺ ሁድ ማታ ነበር ሆስፒታል የወለድኩ እሺ እና አጥቢ ብለው እየተጫዋት ነበር ልጅቱ ዝም ብላ ትስባለች እና ምንም አያወጣው ወተት የሚባል ነገር ከዛሬ ምንም አያወጣውም ጡሱ ማለት ነው እና ነገር ቆሰል እንዳል እንደ ተቀይ ነው እና ምንም ማድረግ አለብኝ እና ልጄንስ ምንም ምን አይነት ምግብ መስጠት አለብኝ የሚለው እና በጣም ትጠዋለች ለሊት ለሊት ትስባለች ግን ምንም አታገኝ ተጨማሪ ጥያቄ ይኖራል ዶክተር እሺ ምላሹን ይጠብቁ መልሰነው ልናልፍ እንችላለን እኚህ እናት እሁድን የተገላገሉት ከእሁድ ጀምሮ ማጥባት አልቻሉ እንግዲህ አሁን ከእሁድ ጀምረን ስንቆጥር ኦልሞስት ይሄ ህፃን የአንድ ሳምንት ህፃን ነው ከእናትየ የሰማ ነው ምንድ ነው ወተት የለውም የሚል ነው ሌላው ደግሞ ጫፉ ቆሰለ ነው ሌላ ደግሞ ህፃኑ ያለቅሳል የሚል ነገር ነው ወተት የለውም የሚለው ይሄንን ወተት የለውም የሚለውን አባባል እንደ ህክምና አንቀበለውም ግን ምክንያቱም ህፃኑ ጡቱን በሚጠባበት ሰአት ህፃኑ ነው እየጠባ የሚወጠው ወተቱ የጡቱ ወተት በቂ ነው የምንለው እየጠባ በሚቀጥልበት ሰአት ህፃኑ አጠባብ ዘዴው ራሱ ይነግረናል ህጻናት ይመጡ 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 ይመጡና አጠራቅሞ ነው አንድ የሚውጡት ስለዚህ እናትየው የልጁን የመጥባት ሂደት መከታተል አለባት ስለዚህ ይጠባል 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 አጠራቅሞ አንድ ይወጣል ስለዚህ ሲወጥ ድምጽ ይሰማል ይሄ አንደኛው ወተቱ ጡቷለሁ የለው የሚለውን ነው ብዙ ጊዜ ህጻኑ ወተት እንዲወጣለት ካስፈለገ የእናትየዋ የጡቷ ጥቁሩ ክፍል አፍ ውስጥ መግባት አለበት ሙሉ ክፍል መግባት ብዙ ሰው ምንድን ነው የሚያደርገው ጫፉ ነው የሚሰጡት አሁን እናትየው እንደጠየቀችን ጫፉ ቆሰላል ጫፉ የቆሰለበት ምክንያት ጫፉን ስለሆነ ጻኑ እየጠባ ያለው ምንም ወተት ስለማይወጣለት ይነክሰዋል ሲነክሰው ያ ጫፍ ይቆስላል ሲቆስል ህመም ይሰማታል ህመም ደግሞ አንዱ የጡት ወተትን ከሚቀንሱ ነገሮች አንዱ ህመምና ጭንቀት ናቸው ስለዚህ ላይ የታየ ነው ላይ አዎ ላይ እንደሚታየው ጫፉ ኦልሞስት የልዩ ጉሮሮ አካባቢ መድረስ አለበት የእናትየዋ የጡቱ ጥቁር ክፍል ደግሞ በደንብ አፉስ መግባት አለበት በዚህን ጊዜ ህፃኑ በምላሱ ስለሆነ ጡቱን ከስር የሚመታው ወተቱ በደንብ ይወጣለታል ስለዚህ ጠግቦ ይጠባል መነጫነጩም አይኖርም የጡት መቁሰሉም አይኖርም ስለዚህ እኚህን እናት የጡት አጠባብ ዘዴ የምንለው አያያዝና አሰጣጥ የሚለውን ባለሙያዎች ሊያሳዩቸው ይገባል ጡቱ ወተት ስለሌለው አደለም ስለዚህ ከዛ ጋር የምናያይዘዋለን ሌላ ተጨማሪ ነገር አሁንም መስጠት አልዘገየም ገና ሰባት ቀን ነው ይሄ ልጅ አያያዝና አሰጣጡን ባለሙያ ካሳዩቸው አሁንም ማጥባት ይችላሉ ስለዚህ የጡት ወተት የሚተካ ነገር ስለሌለ ተመልሰው የወለዱበት ቦታ ሂደው እንዴት ነው ጡት የምሰጠው የሚለውን ቢያናግሩ ነው ጥሩ ሆነው ሌላ ጥያቄ ያለ ይመስለኛል ሄላው ጤና ይስጥለን ማንበል መሰረት ነው ዶክተርን ጥያቄ ለመጠየቅ እሺ ይቻላል ይቀጥሉ ልዜ ማለት ነው መጀመሪያ ስወልድ ውቴ የግራ ጡቴ ብቻ ነበረ ወተቴ ነበረው እና የቀኝ ጡቴ ምንም ወተት የለውም ውሃ ብቻ ነው በቃ ሲጠምቀው ራሱ የሚወጣው ውሃ ብቻ ነው እና የእግራ ጡቴ ብቻ ነው ወስከሆነ አሁን አመት ከስድስት ወር ሆኗታል የምትጠባው የግራ ብቻ ነው እና ለእሷ ችግር አለው ወይ አቀያይሬ ባላ እና ይህኛውም መጀመሪያ እንደ መቁሰል ብሎ ነበረም ተወልድ አካባቢ ያው በዛውን የቀጠለው ወተት ምንም ነገር የለው ተጨማሪቢቻ በመሆን ያው የልጅ እድገት ላይ ችግር ይኖረዋል ወይ ለማለት ነው በጣም አመሰግናለን እሺ ምላሹን ይከታተሉ ይህንን ቅድምም ነው ነበር ግራና ቀኝ ያለው የጡት ክፍል ይዘቱ አንድ አይነት ነው በግራ ያለው የጡት የሚያምርቱት እጤዎች እና በቀኝ ያለው ጡት የሚያምርቱ እጤዎች ቁጥራቸው እኩል ነው ስለዚህ ግራውን ካጠባ ነው ወተት ያመርታል ቀኙንም ካጠባ ነው ወተት ያመርታል በግራና በቀኝ ምንለያየው ይጡት ይሄኛው ይሻላል ያኛው ይበልጣል ምንለው ነገር አይኖርም ምክንያቱም እናትየው እንደጠየቁን ግራው ወተት አለው ቀኙ ውሃ አለው ነው ያሉ ምናልባት ቀደም ሲል የተጠቀሰው ነገር ሊሆን ይችላል በደንብ አሁን ምንድነው ነው እኛ ያልነው የመጀ እያንዳንዱ ጡት ከፊት የሚወጣው ውሃ ነው በአብዛኛው ከጀርባ የሚመጣው ምግብ ነው እንጂ አንደኛው ጡት ውሃ ሌላኛው ጡት ምግብ ይይዛል አይደለም ስለዚህ እያን የቀኙ ጡት ከፊት ውሃ ነው ከጀርባ ምግብ ነው የግራውም ጡት እንደዛ ነው ስለዚህ ይሄ ህፃን አንዱን ጡት ብቻ ከሆነ ሲጠባ የነበረው ምክንያቱም የተጠባው ጡት ጊዜ ይፈልጋል መልሶ እንዲሞላ ለዛ ነው በሚቀጥለው ሌላኛውን ጡት ምንሰጠው ስለዚህ ምናልባት እኚህ እናት የተሳሳተ መረጃ ስላላቸው ይሄ ህፃን ልጅ ለአንድ አመት ከስድስት ወር አንደኛውን ጡት ብቻ ነው ሲጠባ የነበረው ከህክምና ከሚለው አንግል ስናየው ልክ አደለም ህፃኑ ላይ ያመጣው ተጽዕኖአለ ወይ አሁን ከዚህ ተነስተን አይ አንድ ጡት ስለጠባ ተጽዕኖአለሁ ማለት አንችልም ይሄ ልጅ አስራ ስምንት ወሩ ነው እድገቱ እንዴት ነው የሚለው መታየት አለበት እድገቱ እንዴት ነው ብልጽግናው እንዴት ነው ያ ታይቶ ነው የአመት ከስድስት ወር ልጅ በእድገት እዚህ መድረስ አለበት በብልጽግና እዚህ መድረስ አለበት ብለን ካየን በኋላ ነው ይሄ ልጅ አይ እድገቱ ላይ ችግር አለ ምን ስለዚህ አንድ ጡት ስለጠባ እድገቱ እንዲ ነው ማለት አንችልም ግን እናትየው የተከተሉት የአጠባብ ሂደት የተሳሳተ ነው ማለት እንችላለን የናት ጡት ወተት ለህፃኑ ያለው የጤና ጥቅም እንዴት ይታያል እንግዲህ ጡት ወተት ለህፃኑ ያለው ጥቅም ስንል መጀመሪያ ህፃኑ የመጀመሪያውን ክትባት ቅድም ለመጥቀስ እንደሞከር ነው በህክምና አጠራር ክሎስትር የምንለው ወይ ደግሞ በአማርኛ እንገር የምንለው ክትባት ነው ስለዚህ ይሄ ክትባት ህፃኑ ጡት በመጥባቱ ከእናቱ የመጀመሪያውን ክትባት ያገኛል ይሄ እንገር ደግሞ አንዴ ነው የሚወጣው አንዴ ካልተጠቀም ነው ደግመን አናገኘውም የጡትን ወተት ደግመን ደጋግመን እናገኘዋለን እንገርን ደግመን ደጋግመን አናገኝም በተለምዶ ግን ከለሩ የዚህ እንገር የሚባለው ከለሩ ከይዘቱ አንጻር ቢጫ ስለሆነ ህብረተሰቡ ይሳሳ ተመልክት አለሁ ስለዚህ እንደ መጥፎ ነገር ስለሚታይ የማስወገድ ነገር አለ ሊከብደው ይችላል የሚሉ አንዳንድ አባባሎችን እንሰማለን ሁኔታ ይከብደዋልም ይላሉ በሌላ ሁኔታ በህክምና ፐስ የምንለው በአማርኛ ስናመጣው መግል ማለት ነው ከለሩ ቢጫ እንደ መግል ቢጫ ነው ስለዚህ መግል ይመስላቸውና ጭራሽ አጥበው ያስወግዱታል ና ይከብደዋልም ይባላል ግን ያ አንዴ የሚወጣና ህፃኑን አንድ ክትባት ነው ሁለተኛ ነገር ህጻናት አንጀታቸው ውስጥ ሜኮኔም የሚባል የመጀመሪያው ካካቸው ጥቁር ነገር ሬንጅ የሚመስል ሚወጣል እሱ መውጣት አለበት በመጀመሪያው 24 ሰዓት ውስጥ ያንን እንዲወጣ ደግሞ የሚያግዘው ይሄ እንገሩ ነው ስለዚህ ያ እንገር መውሰዱ ህፃኑን ይሄ ካካው እንዲወጣ ያረጋል ክትባትም ነው የልዩንም የአንጀት ክፍል የማለስለስ ነገር አለው ከዛ ውጭ በምንም ነገር ልንተካው የማንችል የምግብም የንጽረ ነገሮችና የሰውነት መከላከያዎች ይኖሩታል ና ያንን ከሌላ ወተቶች ልናገኝ አንችልም ይሄም ህፃኑ የሚያገኘው ነው ህፃኑና የጡት ወተቱ እኩል ነው የሚያድጉት ስለዚህ ህፃኑ የሚፈልገውን ነገር በሙሉ ከጡት ወተቱ ያገኛል ስለዚህ ይሄ ህፃን ጡት ወተት ከጠባ ላይምሮም ለአካላዊ እድገቱም በቂ የሆነ ነገር ከጡቱ ያገኛል ለህፃኑ ያለውን ጠቀሜታ አይተናል የእናት ጡት ወተት ለእናትየዋስ ምን ጠቀሜታ ይኖረዋል እንግዲህ ከን ስናየው መጀመሪያ እኔ በራሴ አንድን እናት ሙሉ እናት የሚያደረጋት ወልዳ ስታጠባ ነው ወልዳ ግን የማታጠባ ከሆነ የእናትየዋን ሁኔታ ወደ ግማሽ ልንቀንሰውም እንችላለንእና ስለዚህ እናትያ እኔ ልጅ ወልጄ እናት ኔ ስትል ማጥባት አለባት ይሄ አንዱ ለእናትዮ ያለው ጥቅም ነው እናትና ልጅን ማፋቀር የምንለው ማለት ነው ስለዚህ ሌሎች ጥቅሞችም አሉት ከዚህ በተጨማሪ ለምሳሌ እናቶች ከወለዱ በኋላ ደም ይፈሳቸዋል ህይወታቸውን ለአደጋ የሚያደርስ የደም መፍሰስ አለ እና ህፃኑ ጡት በሚጣበት ሰዓት ማህፀኗ ወደ ቦታ ይመለስና ያን የመድማት ሂደትም ይከላከልላታል ኢኮኖሚያዊ ጠቀሜታም አለው የእናት ጡት ወተት ካለ ወጪ የሚገኝ ነገርም ነው አዎ ምንም ኢኮኖሚያዊ ጥቅሙ ምንም ወጪ አታወጣበትም ነው ሌላው ምንድነው ነው እነዛን አሁን ጡት ውስጥ ያሉትን እጥረ ነገሮች አዘጋጅቼ ልስጥ ብትል ብዙ ወጪ አሉ አዘጋጅቶ መስጠት ደግሞ ምን ይዞ ይመጣል ሌላ በሽታዎች ምክንያቱም ንክክ ያለው የጡት ወተት ንክክ የለውም በጣም ንጹህ ነው ራሱንም ከተለያዩ በሽታዎች የመጠበቅ ነገር አለውና ኢኮኖሚያዊ ጥቅሙም ከጤናም በላይ ነው ውይታችን እንደ ቀጠለ ነው ማስታወቂያ ተከታትለን እንዲሁም የተዘጋጀ መልክት አለ እነሱን ተከታትለን ከዚ ከማስታወቂያውና ከምልክቶቹ በኋላ ውይይታችን ይቀጥላል ተመልካቾቻችንም በስልክ መስመራችን 1153817ና በአጭር የጽሁፍ መልክት 800 ጥያቄዎቻችሁን ብታደርሱን እናስተናግዳለን አሁን ወደ መልክቶቹ እንላል መልክቶቹን በኋላ ላይ እንመለስባቸዋለን አሁን ውይይታችንን እንቀጥል ዶክተር የእናቶቹን ቀደም ሲል እየገለጽክ ነበረና ና እስኪ እሱ ላይ የሚቀሩ ነገሮች ካሉ ሌላው ምንድን ነው አንድ እናት በማጥባቷ ሊመጡ የሚችሉ የማህፀን የጡት እስከ ካንሰር ሊደርሱ የሚችሉ በሽታዎችንም ይከላከላል ሌላው በህክምና ጠራር ላክቴሽናል አሚኖሪያ የምንለው ነገር አለ እርግዝናዋን የወራባውን በማዘጌት እርግዝና ከመከሰት ይጠብቃታል ስለዚህ እነዚህ እነዚህ ጥቅሞች አሉ ለእናትዋለእናትየዋ ያለው ጥቅም ነው እስኪ የመጀመሪያ እናቶች ሲወልዱ ምን ምን ችግሮች ያጋጥሟቸዋል እንግዲህ ከጡት ማጥዋት ጋር ተያይዞ በተለይ የመጀመሪያ ለወለደች እናት ብዙ የሚጠቀሱ ነገሮች አሉና ወደ እሱን ንግባ እንግዲህ የመጀመሪያ እናት ቃሉ ራሱ እንደሚገልጸው ለሁሉ ነገር መጀመሪያ ነች ስለዚህ ልጅ ይዛ ስታየው ራሱ የህፃን ከሷ እንደተፈጠረ ስታቅ ጭንቀቶች ሊመጡ ይችላሉ ስለዚህ እቺናት በብዙ መንገድ መረዳት አለባት ብዙ የምታውቀው ነገር በማህበረሰባችን ውስጥ የነበረውን ነገር ነው ስለዚህ የጤና ባለሙያው ያንን ባህል ሳይንሳዊ ማድረግ ይጠበቅበታል ስለዚህ እናትየዋ ከእናቷ ያየችውን ከጎረቤት ያየችውን ነው የምታቀው ያ ደግሞ በጣም ብዙ ስህተቶች አሉት ስለዚህ እችናት አያያዙን ህፃኑን አያያዝ የጡት አሰጣጡን ብዙ ጥናቶች ተደርገዋል አታቀው ግን ምንችልም ይመስለናል አይ ኔ ኮለ ሶስት ልጅ አሳድግ ያለው ይሉናል እናቶች ያ ይችላሉ ማለት አይደለም ምክንያቱም ጡት አያያዝና የጡት አሰጣጥ ቅድም እንደተቀስ ነው እና እያንዳንዱ እነዚህ ክራይቴሪያዎች አላቸው እንዴት ነው የምትይዘው አራት ክራይቴሪያ አለው ጡቱ እንዴት ነው የምትሰጠው አራት ክራይቴሪያ አለው ይህንን እውነት እነዚህ ስምንት ክራይቴሪያዎች ታሟላለች ወይ መታገዝ አለባት እናቶቹ መጠየቅ አለባቸው ባለሙያውን እስቲ ልጄ እንዴት ነው የሚይዘው አሳየኝ እንዴት ነው ጡቱን መስጠት ያለብኝ የሚለውን ባለሙያውም ማሳየት አለበት እናቶቹም መጠየቅ አለባቸው ስለዚህ እነዚህን ዝርዝር ጉዳዮች እናያቸዋለን ግን ብዙ እናቶች ህፃን ማጥባት የሚለው ራሱ የመጀመሪያ ከሆነ ብዙ የሚያስጨንቃት ነገር ይኖራል ና መደገፍ አለባቸው እናቶቹ በዚህ ስለዚህ የአያያዝ አሁን ስዕሉ ላይ እንደምናየው ይሄ የጡት አሰጣጡን ነው የሚያሳየን አፉ በጣም መከፈት አለበት የህፃኑ የታችኛው ከንፈሩ ወደ ውጭ መገልበጥ አለበት የእናትየዋ ጥቁሩ የጡት ክፍል ህፃኑ አፉስ በደንብ መግባት አለበት አገጩ የእናትየውን ጡት መንካት አለበት ስለዚህ ይሄ ስዕሉ ላይ የሚታየው አታችመንት የምንለው ወይ ደግሞ የጡት አሰጣጥን የሚያሳየን ነው ሌሎች ተጨማሪ የሚነሱ ነገሮች ይኖራሉ ስለ ልጁን የማቀፉን ነገር ገልጸህልናል የጡት ወተቱ በበቂ ሁኔታ ያለመኖር ችግር እንዲ የመሳሰሉት ሊኖሩ ይችላሉ ወይ በተለይ የመጀመሪያ እናትነት ላይ አዎ የመጀመሪያ ና አሁን ቅድም አንድ ጠያቂያችንም እንዳነሱት ጡቴ የለው የሚል አመለካከቶች አሉ ና እዚህ ላይ ማንሳት የሚያስፈልገው ነገር ምንድነው ነው አንድ እስካ ጠባች ድረስ ጡቷ ወተት ይኖረዋል ስለዚህ ያቺን ናት ወልዳለች አሁን ደግሞ ጡቴ አይበቃውም ብላ ከተጨነቀች ያጭንቀት በራሱ ምን ያደርጋል ጭንቅላት ላይ ተጽዕኖ ያሳድር ወተት ምርቱን ይቀንሷል የበለጠ ስለዚህ መጨነቋ ሌላ ችግር ይዞባት ይመጣል ያ ደግሞ የፈራችሁና የጡት ወተት ማነስ ስለዚህ እያንዳንዷ እናት እስካጠባች ድረስ ጠባች ድረስ ጡቷ ወተት ያመነጫል ስለዚህ ይሄንን በባህላችን ዝም ብለን ብናየው ኮ አንዳንድ አካባቢዎች አያቶች ያጠባሉ ስለ ወለዱ አደለም ጡታቸው ስለተጠባ ወተት ያመነጫል የኤች አይቪ ስልጠናዎች በምንሰጥበት ሰዓት ዌት ነርሲንግ የምንለው አለ ዌት ነርሲንግ ማለት ማለት ነው ለምሳሌ ወላዷ ኤች አይቪ ፖዘቲቭ ከሆነች እህቷ ኤች አይቪ ኔጌቲቭ ከሆነች እህቷ ልዩም ማጥባት ትችላለች ስለዚህ ይሄ የሚያሳየን ምንድን ነው መውለድ አይደለም ወተቱን እንዲወጣ የሚያደርገው መጠባቱ ስለዚህ ይሄንን ካመነች አትጨነቅም ጡቷን ሰጠዋለች ህፃኑ ይጠባል ወተት ይወጠዋል ማለት ነው በቂ የጡት ወተት እንዲኖር በተደጋጋሚ ጡትን ለህፃኑ መስጠት ና ስነልቦናዊ ዝግጅት ማድረጉ እነዚህ ሁለት ነገሮች ናቸው ማለት ነው የሚያስፈልጉት ወሳኝ ናቸው የጡት ወተትን ብዛትና ጥራት የሚወስኑ ነገሮች ይኖራሉ ወይ በተለምዶ የሚባሉ ነገሮች አሉ በብዛት መመገብ ጡት ወተት እንዲኖረው ያደርጋል ፈሳሽ ነገሮችን መውሰድ እንደዚህ የሚባሉ ነገሮች አሉ እና ከዚህ ጋር ተያይዞ በህክምናው ምንድን ነው ያለው እውነታ እንግዲህ አሁን እነዚህን በሁለት ማየት በጣም አስፈላጊ ነው ምክንያቱም እኛም ስራ ላይ በተደጋጋሚ የሚገጥመን ነገር ስለሆነ ይዘት እና ብዛት ኳሊቲ ና ኳንቲቲ የምንለው ማለት ነው አሁን ስለ ጡቱ ጥራት እና ካል ጥራቱ በዋነኛነት የሚወሰነው እናትየዋ ባላት የምግብ መጠን ና በምትወስደው የምግብ አይነትና በምትወስደው ፈሳሽ እንዲሁም የእናትየዋ አቋም እንዴት ነች እናትየዋ ለምሳሌ በእርግዝና ወቅት ከዘጠኝ እስከ መጨመር አለባቸው እናቶች ያን ወይ የምትመገበው ምግብ የተመጣጠነው ነው ወይ ሚለው እና ከዛ በኋላ ደግሞ ከወለደች በኋላ የምትበላው ምግብ ምንድን ነው በምን ያህል ጊዜ ስትበላለች በቀን የተመጣጠነ ምግብ ነው ወይ እነዚህ በአጠቃላይ ሲደመሩ የጡቱን ኳሊቲ ወይ ደግሞ ይዘቱ ላይ ሙሉ በሙሉ አስተዋጽኦ አላቸው ወደ ብዛት ስንመጣ መብላት መጠጣቷን እንደግፋለን ና ጠጣች ማለት ግን የጡቱን ብዛት ይጨምረዋል ለምሳሌ አንድናት ስለጠጣች ጡቷ ይበዛል አይደለም ስለበላች ጡቷ ይበዛል አይደለም ምክንያቱም እንደው እንደ ምሳሌ ብናስረዳ እቺናት ከመውለዷ በፊት ትበላ ነበር ትጠጣም ነበር ለምን ጡቷ አልፈሰሰም ስለዚህ መብላትና መጠጣት ጡቱ ይፈሳል ማለት አይደለም ምክንያቱም ድሮም እኮ ከማርገዟ በፊት እንዲሁም ከማግባቷን በፊት ትበላለች ትጠጣለች ግን ጡቷ አልፈሰሰም ከወለደች በኋላ ደግሞ እየበላች እየጠጣች ካላጠባች ሊከሰት የሚችለው ነገር ምንድነው ነው ጡቷ ይወጠራል ያማታል ይደርቃል ስለዚህ በተለምዶ ግን ህጻናት ስናይ ለምዶ ጡት ላይ የያዛችሁት ስንላቸው እንዴመች በላች መጠጣች ይሉናል ገና እንደ ወለደች ጊዜ ትንሽ ጊዜ መሰጠት አለበት እናትዋ የምትበላበት የምትጠጣበት ከዛ ጡት ይወጣል አይነት አመለካከት አለ ክፍተት በፈጠርን ቁጥር ጡቱ የመወጠርና የመድረቅ ነው መጨረሻው ስለዚህ ብዛት ከፈለግን ሌላ ነገር የለው ማጥባት በየሁለት ሰዓት ወይ ደግሞ በየሶስት ሰዓት ማጥባት ያ ጡቱ ደግሞ ይዘቱ ቆንጆ ይሁን ካል ጥሩ ነገር ትብላ ጥሩ ነገር ትጠጣ ስለዚህ ሁለቱን ለያይቶ ማየት ያስፈልጋል ካለያየ ነው አይ እስክትበላ እስክትጠጣ እንጠብቅ ስንል ህፃኑ ሌላ ነገር ይጀመራል ወደ ጡቱ አይመጣም ጡቷ ይወጠርና ይደርቃል ከሰርን ማለት ነው እዚህ ጋር ከተነሳ ላይ ቀር መጀመሪያ ላይ ብዙ ጊዜ እናቶች በተለይ ከምጥ ውጪ ባለ አማራጭ የሚወልዱ እናቶች እነሱ እስከሚነቁ ድረስ ልጁ ጡጦ ሊሰጠው ይችላል ይሄ እንዴት ይታያል ለብዙ ጊዜ እነሱ ዝግጁ እስኪሆኑ እስክትመገብ ምግብ እስክትጀምር እንደዚህ እየተባለ መጀመሪያ ጥጦ ተሰቶት ከዛ ወደ ጡት እንዲመጣ ይደረጋል ና እዚህ ላይ እንግዲህ ቅድም ይሄ ጡትና ጡት ብቻ ወይ ደግሞ ኤክስክሉሲቭ ብሬስ ፊዲንግ የሚለውን ትርጉም ስናየው አንድ ህጻን ልጅ እንደተወለደ የጤና ችግር ከሌለበት ወዲያው ጡት መጥባት መጀመር ወዲያው ምንም እንዳዋለድን እናትዋ ደረት ላይ እናደረገዋለን ህፃኑ ጡት መጥባት ይጀምራል በኦፕራሲዮን ከወለደች በአንድ ሰዓት ውስጥ እናያይዘዋለን የእናትያ መንቃት ያግዘን እያጠባች እንደሆነ አንዳንድ ማስተካከል ካለብን እንድታግዘን እንጂ ህፃኑ በተወለደ በአንድ ሰዓት ውስጥ ጡቱን ማጥባት መጀመር አለብን በዛ አንድ ሰዓት ውስጥ ህፃኑ ምንም የሚሆነው ነገር የለም ለምን ሲወለድ ይዞት የሚወጣው የራሱ ሪዘርቭ አለው ስለዚህ በዛች አንድ ሰዓት ውስጥ ህፃኑ ለሚከሰት ምንም ነገር የለም የጤና ባለሙያውም ተቻኩሎ ወይ ተጨናንቆ ሌላ ነገር መጀመር የለብንም ጡጦ ዋናው የህፃናት በሽታ አምጪ ቃ እሱ ነው ስለዚህ ወደዛ መሯሯጥ አያስፈልግም በአንድ ሰዓት ውስጥ እናትያ ማንቀሳቀስ አይጠበቅብንም የተለያዩ አይነት ዘዴዎች አሉ የጡት የህፃን ልጅ አያያዝ ዘዴዎች እሱን ተጠቅመን ኦፕራሲዮን ከሆነ በአንድ በማጸን ከሆነ ደግሞ ወዲያው ጡት ማያያዝ ያስፈልጋል የጤና ውቤቶ ውይይታችንን ነው እየተከታተላችሁ የምትገኙት ጡት ማጥዋትን በተመለከተ እዚህ ስቱዲዮ ባለሙያ ጋብዘን ውይይት እያደረግን እንገኛለን ውይይታችን ይቀጥላል በተከታይነት የተዘጋጀ የጽሁፍ መልእክት አለ እሱን ተከታትለን እንመለሳለን ተመልካቾቻችን የጤና ወበቤት ፕሮግራማችንን እየተከታተላችሁ ትገኛላችሁ የእናት ጡት ወተትን በተመለከተ ጡት ማጥባት ላይ ውይይት እያደረግን እንገኛለን ቀደም ሲል የተለያዩ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል አሁንም አንድ ጥያቄ የስልክ መስመራችን ላይ ያሉ ይመስለኛል ሄላው ጤና ያስጠለን ጤና ማንበል መታሰቢያ ጥያቄውትን ይቀጥሉ የሶስት ወር ህጻን ልጅ እና ጡት ብቻ ነው የሚጠባው እና ጡት ብቻ ነው ሌላ ተጨማሪ ነገር ወተት እንትን አይልም ጡት ጡጦ አልጠቀምም እና ክብደት ማለት እየጨመረ የመጣው በየወሩ አንድ አንድ ኪሎ ና እንዲ አንድ ተኩል አካባቢ ይጨምራል እና አንዳንድ ሰዎች ይሄ ከልክ በላይ ክብደት እንዲጨምር እያደረግሹ ስለሆነ ጡት ማጥባቱን መቀነስ ይኖርብሻል ወይም ደግሞ ቢያንስ በሰአቱን ማርዘም ከዚህ በፊት ይጠባበት የነበረውን ማርዘም የሚል ነገር እየነገሩ ነው እና እኔ ደግሞ እሱ ያው በፈለገበት ሰአት ነው ጡት እንዲጠባ ማድረገው እና እዚህ ላይ እንዴት ነው ጡት ማጥባቱን ሂደት ማስተካከል የሚቻለው ክብደት ክብደቱን ሜንቴን ማድረግ እንዲችል ማለት ነው እሱን ለመጠየቅ እሺ ምላሹን ይከታተሉ እሺ እሺ ይህንን ጥያቄ መልሰነው ልናልፍ እንችላለን መጀመሪያ የደወለችልንን ማመስገን እንፈልጋለን ምክንያቱም በአሁን ጊዜ ብዙ እናቶች ወደ አለም አጥባት እያዘነበሉ ስለመጣም ነው ይሄ ርዕስ አስፈላጊ የሆነው ና አሁን ደዋያችን እያጠባች ነው እናመሰግናታለን ያም በማድረጓ የልጇ እድገት እንግዲህ ህጻናት አደጉ የሚባለው ከተወለዱ ጀምሮ ለመጀመሪያው ሶስት ወራት በቀን ውስጥ ሰላሳ ግራም መጨመር አለባቸው ሰላሳውን በሰላሳ ስናባዛው ዘጠኝ መቶ ግራም ኦልሞስት ወደ አንድ ኪሎ ይጠጋል ስለዚህ የደዋያችን ልጅ በጣም ጤናማ እድገት እያሳየ ያለ ልጅ ነው ክትትል ባላደረግለትም ከነገረችኝ ግን በወር ወደ አንድ ኪሎ አካባቢ ይጨምራል አለች ትክክለኛ ጭማሪ ነው እየጨመረ ያለው ልጇ ስለዚህ ማጥባቷ ትክክለኛውን ዋጋ እየሰጣት ነው ልጇ ጤነኛ ነው እዚ ላይ ያነሳቸው አንድ ነጥብ ሌላም ቦታ ስለሚነሳ በዚሁ መልስ ሰጠን ብናል ጡት አይቀነስም አሁን ሌላ ቦታ አንድ ትልቅ ሰው ምግብ አብዝቶ ኪሎ ከጨመረ የመጀመሪያው ሂደት ምግቡን መቀነስ ነው ጡት የሚጠባ ልጅ ላይ ጡት አንከለክልም ጡት የሚጠባ ልጅ የሚጨምረው ኪሎ ጤናማ ኪሎ ነው አንዳንድ ህጻናቶች አሉ ጡት ይጠባሉ ኪሎቸው ሜቢ እኛ ከምንፈልገው በዛ ሊድ ይችላል በዛ ተብሎ ያ ልጅ ታመመ አይባልም መጥፎ ኪሎ ከጡት ውጪ በምንሰጠው ሌላ ነገር የሚመጣ ማንኛውም የጨመረ ኪሎ የበሽታ ነው ጤናማ ያልሆነ ያልሆነ የጡት ወተት ጤናማ ነው በዛ የሚመጣ ኪሎ ጤናማ ነው ስለዚህ ጡቱን ወተት በተመለከተ የምንጨነቀው ጡት እየጠባ ለህፃኑ እድሜ በቂ ያልሆነ ኪሎ ካለው ያነሰ ክብደት ካለ ለምሳሌ አሁን ቅድም ባልነው መሰረት በሶስት ወር ውስጥ ይሄ ህፃን በአማካይ ሶስት ኪሎ መጨመር አለበት ጡት እየጠባ ከዚህ ያነሰ ኪሎ ከሆነ የጨመረው ምናልባት አጠባቡ ላይ ወይ የእናትዩዋ ምግብ አወሳሰድ ላይ ስህተት አለ ማለት ነው እንመክራለን ሶስት ኪሎ ጠብቀን አራት ኪሎ ጨምሮ ቢመጣ ጤናማ ነው ምክንያቱም ወተቱ የጡት ወተት ነው ስለዚህ ደዋያችንን በዚሁ ቀጢ ነው ምንላት ሌሎች ጥያቄዎችም አሉን በአጭር የጽሁፍ መልእክት የተላኩ ልጄ ጡት ብትጠባም በጣም ቀጫጫናት መፍትሄው ምንድን ነው የሚል አንድ ጥያቄ አለ በጣም ቀጫጫናት የሚለው ከምን አንጻር ከምን አንጻር ያልኩበት ምክንያት ምንድን ነው ህጻናት የተወለዱበት ኪሎ አለ መነሻ ኪሏቸው በየቀኑ ይጨምራሉ የምንላቸው ግራም አለ ምንከታተልበት ግራፍ አለ ስለዚህ አንድ ጻን ልጅ እንደ ትልቅ ሰው እንደዚህ አይተ ነው ከሳ ጠቆር አንልም። ህጻኑ ምንድን ነው ስንት ነው እድሜው ጾታው ምንድን ነው ተብሎ ያንን ይዘን ግራፉ ላይ ሂደን አመሳክረን ነው ህጻኑ ኪሎ በቂ ነው አንሷል ስለዚህ እናት ቀጫጫ የሚለውን ቃል ወደ ህክምና መመለስ መቻል እድሜዋ ስንት ነው ስንት ነበር ኪሎዋ አሁን ያለችበት ኪሎ አሁን ካለው እድሜዋ ጋር ይሄዳል ወይስ አይሄድም ከዛ በኋላ ነው እውነት ቀጫጫ ከሆነች ውይይት ውስጥ ይገባል ጤናማ አሁን ቅድም እንደጠየቀችን እንደወያችን ጤናማ ኪሎ ነው ያለው ግን ሰዎች ወፈራሉኝ እንዳለችው ስህተት እንዳይኖር ብዬ ነው እዚህኛው ላይ ሌላ ጥያቄያችን ደግሞ ምን ይላል ልጄ ሁለት አመት ካንዶሩ ነው ጡት ሊተውልኝ አልቻለም ና ምን ባደርግ ይሻላል የሚል ጥያቄ አለ እንግዲህ አሁን ጡት ምናስጀምርበት ሰአት አለ ቅድም ያስቀመጥ ነው መቆም ደግሞ አለበት ምክንያቱም ከተፈቀደ ውድሜ ሲያልፍ በሽታ ይሆናል አሁን ባለው የጤና ጥበቃ ጋይድላይን አስራ ስምንት ወር ነው ከ ከአስራ ስምንት ወር እስከ ሁለት አመት እንዲጠቡ እንፈልጋለን ከዛ ከቀጠለ የሌላ ምግብ ፍላጎታቸውን ያበላሽብናል በዛን ወቅት ጡቱ ለህፃኑ የሚጠቅመው ምንም ጥቅም አይኖርም ስለዚህም እንደው የምናደርገው ጡቱን ማስተው አለብን ማስተው አለብን ስንል አንዳንዴ ቀላል ይሆናል ማስ ጡቱን ማስጣል ህብረሰቡ በሚጠቀመው አነጋገር ማስጣል ግን ከባድ ሚሆነው እኛ ጉዳዩን አትኩሮት ካልሰጠ ነው ህፃኑ ከ 1 ስምንት ወር ወይ ከ ወር በኋላ መጥባቱ ጉዳት አለው ከተባለ ማንኛውም ወላጅ ጠንከር ያለ አቋም ይዞ ማስተው አለባቸው ህጻናት ተው የምንላቸው ነገር ይተዋሉ እኛ ግን አንዴ ተው አንዴ ሺ የምንል ከሆነ ለማስተው ከባድ ነው የሚሆነው ስለዚህ ይሄ ልጅ ሁለት አመት አልፎታል ጡቱ መቆም አለበት ሙሉ በሙሉ ወደ ሌሎች ጥያቄዎቻችን እናምራና ያለ ጊዜው የተወለደ ህጻን ጡት ሊጠባ ይችላል እንግዲህ እና አንድ እናት በእርግዝና ወቅት በየእርግዝናው ወር በጨመረ ቁጥር የጡት ወተቷ አብሮ እያደገ ነው ይመጣው ስለዚህ ህፃኑ ዘጠኝ ወር ሲደርስ የጡቷ እድገትም ዘጠኝ ወር ይደርሳል እናትየዋ ሰባት ወር ስትደርስ የጡቱ እድገትም ለሰባት ወር ልጅ በቂ ነው ስለዚህ ጡት ለሚወለደው ልጅ በቂ ነው ያለ ጊዜው የተወለደ ልጅ ስንል ግን ገደብ ማስቀመጥ አለብን በህክምና እንግዲህ የተለያዩ ቁጥሮች አሉ ግን ሀያ ስምንት ሳምንት እና ከዛ በላይ የሞላው ልጅ ሰባት ወር ማለት ነው በእኛ በምንጠቀምበት አካሄድ መኖር ይችላል ከ28 በታች ሲሆን ወይ ኪሎ ደግሞ ከ1 ግራም በታች ከሆነ ግን ለማኖር ከባድ ነው ያደጉ ሀገሮች ቴክኖሎጂ ስላላቸው ሊጠቀሙ ይችላሉ የመጥባት ምንለው ይ ሰኪንግ ሪፍሌክስ ምንለው አለ ያ ከ34 ሳምንት ጀምሮ ይዳብራል ስለዚህ ምናልባት 29 ሳምንት የተወለደ ልጅ የመጥባት አቅም ያኔ ያህል አጥጋቢ ላይ ሆን ይችላል ያኔ ጡቱን እያለብን በካፕ እንሰጣለን ሰላሳ አራት ሳምንት ና ከዛ በላይ የሆነ ህጻን ግን ይሄ የመጥባት አቅም ይኖራቸዋል ብለን ነው የምናስበው ሌላ የህክምና ችግር ከሌለባቸው ስለዚህ ያ ህጻን የእናጡቱን መጥባት እስከቻለ ድረስ ያጡት ለዛ እድሜ በቂ ነው ለዛ እድሜ ደግሞ እንዲሁም ሌላ ወተት ብንሰጣቸው አደጋ ነው የሚሆነ ምክንያቱም ዝግጁ አይደለም ቀድመው ሲወለዱ ለምሳሌ የ3 አምስት ሳምንት ልጅ ሌላ ወተት ልስጥ ብለው አንጀቱ ዝግጁ አይደለም ለጡቱ ወተት ግን ዝግጁ ነው በስራ ላይ ያሉ እናቶች እስከ ስድስት ወር ጡት እንዲያጠቡ እስከ ስድስት ወር አንዴት እናት ለልጇ የጡት ወተት ብቻ መስጠት አለባት እንላለን በስራ ላይ የምትሆን ከሆነ ግን ይሄ አስቸጋሪ ነው የሚሆነው እና ምን ሊያደርጉ ይችላሉ ምን አማራጭ ሊጠቀሙ ይችላሉ ይሄ ትንሽ ከህክምናውም ወጣ ያለ ጥያቄ ነው ምክንያቱም ድሮ አብዛኞቹ እናቶቻችን ሲመስለኝ የቤት መቤት ነበሩ እና ማጥባት ችግር አልነበረም ቤት ተቀምጦ አሁን ሴቶቻችን ኢምፓወርድ ስለሆኑ ውጭ ወጣው እየሰሩ ነው እና እነዚህ ህጻናት አሁን ጡት የሚያጠባቸው ሊያጡ ነው ለወለደችና ስድስት ወር እንስጥ ብንል ምናልባት ሌላ እርግዝና ልዛው ላይ ይከሰትና ያችናት ያለ ጊዜዋ ጥሮት አልትወጣ ነው ስለዚህ ይሄን ነገር ማስታረቂያ ያስ ምክንያቱም አንዳንድ ሀገሮች አሉ ሁለት አመት ሊቭ ረፍት የሚሰጡ ልጇ አጥብታ አሳድጋ ከዛ ወደ ስራ ትመለሳለች አሁን ለእኛ የሚያዋጣን ምክንያቱም የስድስት ወር ጡትና ጡት ብቻ ሲጪ ብለን እናትየዋን ስድስት ወር ከስራ አረፍት እንሰጣታለን ወይ እየሆነ አይደለም ያለን አማራጭ የሚሆነው ምናልባት መስሪያ ቤቱን ጥሩ ከሆነ ይሄ ጡት ማጥቢያ ኮርነሮች ማዘጋጀት ከዛ ህፃኑ እዛ ይቀመጣል ስራዋን ትሰራለች በየአራት ሰዓት በየሶስት ሰዓት የምታጠባ ከሆነ አንድ አፍታይዳ ሂዳ አጥብታ መመለስ አሁን አሁን በአንዳንድ ተቋማት እየተጀመረ ነው አሁን ለእኛ እሱ ነው ከዛ በደንብ ይሄ የፋሚሊ ፕላኒንግ የሚባሉ የቤተሰብ ምጣኔ በደንብ እየዳበረ ሲመጣ እንዲሁ ስድስት ወር ቤትም ተቀምጣ ብትመለስ ሌላ እርግዝና የመከሰት እድሉ አናሳ ስለሚሆን ያንን አጋጣሚ መጠቀም ይችላለን ግን አሁን ህጉ ስድስት ወር ጡትና ጡት ብቻ ይላል እናቶች ብዙ ጊዜ በሁለት በሶስት ወር ወደ ስራ መግባት ግዴታ ይሆናል ስራ ውላ ስትመጣ በመሀል የግድ ይሄ ልጅ ሌላ ነገር መውሰድ አለበት ሌላ አማራጭ ግን አለን ለምሳሌ የሚሰሩ እናቶች ጡታቸውን አልበው መጠቀም ይችላሉ ይሄ አንዱ አማራጭ ነው ስለዚህ ቤት ውስጥ ያን መስጠት የሚችል ሰው ካለ አንድ ናት ጠዋት ስራ ከሚሄደ ፊት ታጠባለች ያልተጠባውን ጡት አልባው በንጹቃ ተቀምጦ ቤት ውስጥ ያለ ሰው ያን ሊሰጥ ይችላል ይሄ አንድ አማራጭ ነው ከዚህ ከማለብ ጋ በተገናኘ እንዴት በጥንቃቄ መቀመጥ ይኖርበታል የታለበ የእናት ጡት ወተት በምን አይነት ሁኔታ መቀመጥ ያለበት መጀመሪያ ያው የጡታችን አሰራር እንዲታለብ ተደርጎ አይደለም የተሰራው ምናልበው መቼስ ቢቸግር ነው ጡታችን የተሰራው እንዲጠባ ተደርጎ ነው ስለዚህ ልክ የህፃኑ አፍ የእናትየውን የጡት ጫፍ ሲነካው መልእክት ወደ ጭንቅላት ይላካል ጭንቅላት ደግሞ መልሶ የሚልካቸው ንጥረ ነገሮች አሉ ሁለት ንጥረ ነገሮች ፕሮላክቲን ኦክሲቶሲን የሚባል ይላካል አንደኛው ወተት ያመርታል አንደኛው የተመረተውን ወተት እየጨመቀ እንዲወጣ ያደርጋል። ስለዚህ ማለብ የሚባለው አካሄድ ያ መጥባት የሚባለው ፕሮሰስ ከሌለ የምንጠቀምበት ነው ግን የሚወጣው ወተት እኩል አይሆንም እንዲሁም ይሄ የማለብ አካሄድ ህመም ስሜት ሊፈጥር ይችላለን ናትያ ህመሙ ደግሞ ያን ይሄ ቅድም የተነጋገርነው መንገድ ሊያስተጓግሎ ይችላል ስለዚህ ግን አሁን እናትየዋ ስራ ስለምትውል የግድ የታለበውን ወተት ማግኘት ስላለበት አንደኛውን አጥብታ አንደኛውን አልባ በንጹ አስቀምጠው በሩም ቴምፕሬቸር ክፍል ውስጥ ባለ ሙቀት እስከ ስምንት ሰዓት ሳይበላሽ መቆየት ይችላል አይ ፍሪጅ ውስጥ እናስቀምጥ ነው ካል ደግሞ ከዛ የበለጠ ሰዓት መቆየት ይችላል ዋናው ግን ያ የተቀመጠ የሚሰጠው ሰው የግድ ንጽህና ያስፈልገዋል እቃውም ንጹህ መሆን አለበት እንጂ ውጭ መቀመጥ ይችላል የግድ ፍሪጅ አይፈልግም ስለ ጡትን ስናውራ ብዙ ጊዜ የእናት ጡት ከመጠባቱ በፊት መታጠብ አለበት የሚባል ነገር አለ ና በህክምናው ይደገፋል ወይ ጡትንማ ምናጥበ ከሆነ ከሌሎች ወተቶች አልተለየም ምክንያቱም አንድናት ጡትን የትም ቦታ ትሰጣለች ብለን ነው እያሰብን ያለ ነው ወደ ማጠብ ከገባን እኮ የግድ ውሃና ሳሙና ሊያስፈልግ ነው በየቦታው ያኔ የጡቱና የሌላ ወተት ልዩነት ሊጠብ ነው ጡት ይሄ የእናትያ የጥቁሩ ክፍል ወይም በህክምና አጠራር ኤሮላ የምንለው ራሱን በራሱ ንጽህናውን የሚጠብቅ የሰውነት ክፍል ነው ስለዚህ ልክ ከዚህ ከጥቁሩ የጡት ክፍል ስር ቅባትነት ያለው ነገር የሚያምነጩ እጤዎች አሉ ያ የሚመረተው ቅባትነት ያለው ነገር ሁለት ስራ ይሰራል አንደኛ ያን አካባቢ ንጹህ ያደርገዋል። ስለዚህ ያ ጥቁሩ የሰውነት የጡቱ ክፍል ጫፉን ጨምሮ ንጹህ ነው ከባክቴሪያ የጸዳ ነው ቅባትነት ስላለው ደግሞ ምን ያደርገዋል የፈለገ ልጁ ደጋግሞ ቢጠባው ደርቆ አይሰነጣጠቅም ካጠብ ነው አንድ የምናጥብበት ውሃ የምንጠቀምበት ጨርቅ ቆሻሻ ነው ጭራሽ ንጹህ የነበረውን የጡት ክፍል እያቆሸሽ ነው ነው ስናጥበው የአቅባትነቱን እያነሳ ነው ነው እያደረቅ ነው ነው ስለዚህ ብዙ ጊዜ ያ ነገር የሚመጣው ከምንድን ነው ለምሳሌ ስራው ገባ ያ ልባታል ምናምን የቆሸሸች ይመስላታል። ያ ጫፍ ግን ንጹ ነው ሌላ ሰውነት የቆሸሸ ቢመስላትም የጡቷ ጫፍ ግን በተፈጥሮ ንጹ ነው በቀጥታ ውጥታ መስጠት ትችላለች። ካጠበችው ግን አቆሸሸችው ስለዚህ በህክምናው አይደገፍም የእናት ጡት ማጥባት ለልጅ ማይመከርበት ሁኔታ ይኖራል ወይ ከህመም ጋር ከሌሎች ከሌሎች ነገሮች ጋር ተያይዘው እንግዲህ የጤና ጥበቃን ጋይድላይን ስናይ ማንኛውም እናት ማንኛውም ማጥባት አለባት እቺ እናት አታጥባ የሚል የተወሰኑ ሁኔታዎች አሉ ለምሳሌ እናትየዋ ህክምና ላይ እነዚህ የካንሰር ህክምናዎች አሉ ኬሞቴራፒ የምንላቸው በጣም ቶክሲክ የሆኑ መድኃኒቶች የሚወሰድበት በዛ ሁኔታ ላይ እናትየዋ እንድታጠባ አይመከርም ከዛ ውጭ ግን ማንኛውም እናት ልጇን አጥብታ ማሳደግ ትችላለች ስለዚህ በጣም የተወሰኑ ከህክምና ጋር የተያያዙ እንጂ ሌሎች ለምሳሌ አሁን ኤች በተመለከተ ድሮ አለማጥባት እንዳንድ አማራጭ ይታይ ነበር አሁን ያ ነገር የለም እናት ፖዘቲቭም ሆነች ኔጌቲቭም ሆነች ማጥባት አለባት የተወሰኑ ቅድም እንዳልኩት እነዚህ መድኒት ኬሞቴራፒ የሚባሉ ካሉ ወይ ያጡት በቀዶ ጥገና የወጣ እንደዚህ ግልጽ የሆኑ ምክንያቶች አሉ ከዛ ውጭ ግን ጡት የሚከለክል ነገር የለም በአጠቃላይ እናቶች ከወለዱ በኋላ ለልጃቸው በተገቢው መልኩ እንደሚባለውም እስከ ስድስት ወር ብቻ ጡት ብቻ እንዲሰጡ ምንድን ነው መደረግ ያለበት አካባቢዋ ያለ ሰው እዛችናት አካባቢ ያለ ሰው ምንድን ነው ሊያግዛት የሚገባው ነገር እንግዲህ ያው እችናት ስለወለደች እና ጡቱ ምሷዋጋ ስለሆነ ያለው ተቀዳሚ ትኩረት ምንሰጠው ለሷ ነው ግን በአባትየውም ድርሻ አለው ቤት ውስጥ ያሉት ሁሉም ሰዎች ድርሻ አላቸው ስለዚህ እችናት ምግብ መመገብ አለባት ብለናል ያንን ምግብ የምታገኝበት ሁኔታ መመቻቸት አለበት ማረፍ አለባት በምታርፍበት ሰአት ሌላው የቤተሰብ አባል ህፃኑን ሊያግዛት ይገባል ሌላው ደግሞ ማበረታታት ማጥባት አጥብታ ማሳደግ እንደምትችል ማበረታታት ያስፈልጋል ስለዚህ የምግብ የስነ አይምሮ ድጋፍ ያስፈልጋታል ሁሉም እናቶች ልጅ ወልደው አጥብተው ማሳደግ ይችላሉ ብለው ራሳቸውን ኮንፊደንት ማድረግ ልበ ሙሉነት ያስፈልጋቸዋል ምንም አንድ እናት ከሌላ እናት የተለየ ቅድም የጠቀስ ናቸው የተለየ ሁኔታ ከሌለ በስተቀር አጥብቶ ማሳደግ ይችላሉ ስለዚህ እንደዛ ብላ ካሰበች ማድረግ ትችላለች የቀረው ህብረተሰብ ቤት ውስጥ ያለው ደግሞ ያግዛል ጥሩነቱ በእኛ ማህበረሰብ ማጥባት ባህል ነው በዚህ ፕሮግራም የተፈለገው ያም ባህል ሳይንሳዊ ማድረግ ነው ህብረተሰቡ ደግሞ የሚያጠቡ እናቶችን ይደግፋል ጥሩ ነው እርጉዝናትና ምታጠባናት ሲያይ ሰው የማገዝ ይሄ ተጠናክሮ ይቀጥላል ያኔ የማጥባት ሂደቱ የተሳካ ይሆናል የሚወለዱት ልጆችም አገር ተረካቢ ይሆናሉ ጤናማና ሀገር ተረካቢ ጤናማና ሀገር ተረካቢ ይሆናሉ እንግዲህ ቀደም ሲል ዶክተር ሚካኤል እንዳነሱት ያው የዚህ ውይይት ዋናው አላማ እናቶች በተገቢ መልኩ ለልጆቻቸው ጡት እንዲሰጡና የተሻለ ጤናማ ዜጋ ማፍራት እንዲቻል ነው በውይይታችን ብዙ ነገሮችን አንስተናል ተመልካቾቻችን ለዛሬ ጡት ማጥባትን በተመለከተ የነበረን ውይይት በዚሁ ተጠቃሏል ዶክተር ሚካኤል ጥላሁን በህጻናት ህክምና ረዳት ፕሮፌሰር ናቸው እዚህ ድረስ ጥሪያችንን አክብረው መጥተው ለተነሱ ጥያቄዎች በሙሉ ምላሽ ስለሰጡ በተመልካቾች ስም እናመሰግናለን በማወያየቱ አብራችሁ የነበርኩት እመቤት ደመቀ ነበርኩ የስልክ መልክቶቻችሁን ወንደሰን ጥላሁንና ደመቀ ከበደ የተቀበሉ ወደ እኛ ሲያደርሱን ቆይተዋል እንዲሁም መላው የስቱዲዮ ባለሙያዎች ስርጭቱ በጥራት ወደ እናንተ እንዲደርስ ገዛ ሲያደርጉ ቆይተዋል ሳምንት በሌላ ውይይት እንጠብቃችኋለን እስከዚያው ሰላም ቆዩ